ሰምታችኋል። መከላከያ ይፋ ያወጣው የህወሀት የጦር ሚስጥራት በራሳቸው ጨዋታ እየተበሉ ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ኢትዮጵያን የማዳን ትግሉ አሁንም እንደቀጠለ ነው። በውሸትና እውነት፣ ሀገር ክብርና በመንደርተኛ እብሪት መካከል ፍልሚያው ቀጥሏል። ምላሱ የእባብ ሀሳቡ የእፉኝት የሆነው ህወሀት ለአርባ ዓመት ያቆየውን እቅዱን በረሃ ደብቆ ያቆየውን መሳሪያውን አንድ ሳይቀር እያወጣ የመጨረሻ ዘመቻ መጣብኝ ሲል የመጨረሻ አሸንፍበታለሁ ያለውን ሌላኛውን ጥንስሱን ይዞ በወሎ ያለ የሌለ ኃይሉን አሰባስቦ ድል በቀናት ውስጥ አገኛለሁ ሲል ተነስቷል። ታዲያ የጠበቀው ሳይሆን ያልጠበቀው መልስ እየተሰጠው ነው። ህወሀት ይህችን ጦርነት ካላለፈ እንደሚሞት ያውቀዋል። ለዛ ነው ሰብአዊነትን፣ እምነትን፣ ባህልን፣ ወግን፣ ሞራልን፣ ታሪክን፣ ሁሉንን ነገር ገደል ከቶ በሚችለው ሁሉ ያለውን አቅም እየጨረሰ የሚገኘው። መከላከያም መላው የኢትዮጵያ ኃይሎችን ከሱ እጥፍ በሚሆን ተዘጋጅተውለት እየመከቱት ነው። የምላስ ሚዛኑ ሁሌም በለፍላፊነቱ የህወሀት ነውና ሙያ በልብን ትቶ ነገ እውነቱ ሽንፈቱ መውጣቱ ላይቀር በተሳሳተ መረጃ ጦርነትም ከፍቶ ህዝብ ለማሸበር እየጣረ ነው። መከላከያን ከመቀሌ እግር በእግር ተከትሎ ወጥቶ አሁን ያለ ቅጥ ሰፍቷል። ተለጥጦ ሊበጠስ ጫፍ ደርሷል። ህወሀት ምን አቅዶ በምን መሳሪያ እየተዋጋ እዚህ ድረስ መጣ? ከሁለተኛ ሽንፈቱ በኋላ ይዞ የመጣው ተዋጊ ምን አሰላለፍ አለው? ሐይቅ ዳር እንዴት መድረስ ቻለ? አንድ የመንግስት የግምገማ ሰነድ እጃችን ላይ ገብቷል። የህወሀትን የጦር አቅም ሚስጥራት ዘርግፎ ይናገራል። መከላከያን ተከትሎ ከትግራይ ከወጣበት ጊዜ አንስቶ ያለውን ብቻ ለዛሬ ይዘናል። አብረውን ይቆዩ። የግምገማ ሰነዱ እንዲህ ይቀጥላል። ህወሀት አስቀድሞም ዓላማው ኢትዮጵያን ማፍረስ ነው። ኢትዮጵያን ለማፍረስ ደግሞ መከላከያን ማፍረስ ምሰሶውን መምታት ነው። አስቀድሞ በሰራቸው ሴራዎች መከላከያን ሲያዳክም የቆየውም ለዚህ ዓላማ ነበር። በኋላም ሰሜን እዝን የመታው ለዚሁ ዓላማ ነው። አብዛኞቹ የህወሀት ሰዎች የሆኑት የጦሩ አመራሮችና ወታደሮች የከዱትም ይህንኑ ዓላማ ለማሳካት የሚችሉ መስሏቸው ነበር። ነገር ግን በታሰበው ልክ ሊሳካላቸው አልቻለም። ይህ እኮ የዓላማቸው ያልተሳካለት ህወሀት መከላከያ ፋታ ከማግኘቱ በፊት እግር በእግር ተከታትሎ ወደ አፋርና አማራ ክልሎች መጣ። ህወሀት ይህንን እንዲያደርግ ያበረታቱት የውጭ ሀገር ወዳጆቹ ናቸው። እነዚህ ወዳጆቹ ሁለት ነገር ሊያደርጉለት ተስማምተው ነበር። እርሱ የሚያደርጋቸውን ጥፋቶች በዝምታ ለማለፍና የኢትዮጵያ መንግስት የሚያደርጋቸው ከሆኑ ለማውገዝ፣ ይህም መረጃ ከደህንነት የመረጃ ጠለፋዎች የተገኙ የስልክ ልውውጦች የተገኙ ናቸው። ሁለተኛው ደግሞ የሳተላይት መረጃዎችን ጨምሮ ሌሎች የኢንተለጀንስ መረጃዎችን ማለትም የኢትዮጵያን መንግስትና መከላከያን የተመለከቱ ሊሰጡት ተስማምተው ነው የገባው። ህወሀት ይህን ሲያደርግ በሶስት አይነት አደረጃጀት ተዘጋጅቶ ነበር። በግንባር የሚዋጋ ወደ 200,000 ጦር አሰልፏል። ተተኪ ተዋጊ ከኋላ ወደ 300,000 አሰልፏል። ይህ ተዋጊ በቂ መሳሪያ የለውም፣ ነገር ግን በወረራ ይሳተፋል። ቁስለኛ ያነሳል፣ ይዘርፋል፣ ሀገር ያጠፋል። የፊተኛው ሲያልቅም ተተክቶ ይዋጋል። ህወሀት በአሁኑ ወረራው እድሜያቸው ከ12 እስከ 65 የሚደርሱትን ተጋሮዎች ሁሉ አዝምቷል። ከእነርሱም ጋር የኦነግ ሸኔ፣ የቅማንት አማጺና የአገው ሸንጎ ተዋጊዎች ተማርከዋል። በየሰፈሩ በአንድ ለአምስት የተደራጀ ወደ 1,000,000 የሚጠጋ ኃይል አለ። የዘመተው ሰራዊት ሲቀንስ ከመካከል ያዘምታል፣ ወጣቶችን ይመለምላል። ወጣት ሲያልቅ የተገኘውን ሁሉ ያሰልፋል። በዚህ ምልመላ በገዳም የሚገኙ መነኮሳት፣ ቆሎ ተማሪዎች፣ ቄሶችና ዲያቆኖች ሳይቀሩ ተሰልፈዋል። ይህ ኃይል ከአማራ ክልል ለአንድ ዓመት የሚሆን ምግብ ሰብስበህ ንብረት ዘርፈ ትመለሳለህ ተብሎ የሚመጣ ነው። አንዳንዶቹም አዲስ አበባ ቅርብ ነው፣ እዚያ ከደረሳችሁ ሀብታም ትሆናላችሁ ተብለው የመጡ ናቸው። እነዚህኞቹ ከተማ ባዩ ቁጥር አዲስ አበባ ያ ነው እያሉ የሚጠይቁ ናቸው። ህወሀት ውጊያ የከፈተው በአፋር በኩል የኢትዮ ጅቡቲን መስመር ለመቆጣጠር፣ በምዕራብ በኩል የወልቃይትን ኮሪደር አስከፍቶ ከሱዳን ጋር ለመገናኘት፣ በማይጸብሪ በኩል አርማጮ በመቁረጥ ከቅማንት አማጺ ጋር ተገናኝቶ ጎንደርን ለመያዝና የሱዳንን ኮሪደር ለማስከፈት፣ በራያ በኩል የወሎን ሰሜንና ደቡብ ለመያዝ፣ በራያ በኩል ጨጨሆን ተሻግሮ ደብረ ታቦርንና ባህር ዳርን ለመያዝ ነበር። በአፋር በኩል የተወሰነ ቢገፋም ከክልሉ አብዛኞቹ ቦታዎች ተሸንፎ ወጥቷል። የወልቃይትን ኮሪደር ከትግራይና ከሱዳን በኩል ለመውረር ያደረገው ተደጋጋሚ ሙከራም ከሽፏል። በማይጸብሪ በኩል የመጣው ወራሪም እስከ ደባርቅ አካባቢ ቢደርስም አሳፋሪ ሽንፈት ተከናንቦ ዛሬ ማን ተሻግሯል። በመቄትና በጨጨሆ በኩል የመጣው ወራሪም ደብረ ታቦር አቅራቢያ ደርሶ በህዝቡና በመከላከያ የጋራ ትግል ወደ ጋሸና ተመልሷል። ቆቦን፣ ወልዲያንና መርሳን ይዞ ወደ ወገል ጤና የመጣው ወራሪ፣ ዋግህምራንና ላስታን የያዘው ወራሪ ግን ከሁለት ወራት በላይ እዚያው ይገኛል። ለምን ለሚለው ሰነዱ መልስ ሲሰጥ እንዲህ ይላል። የወሎ ግንባር ሰፊ ነው። ከፍላቂት እስከ ጭፍራ ይደርሳል። ይህን ሁሉ በወታደር ብቻ መዝጋት አይቻልም። ለምሳሌ ወደ ደባርቅ የመጣው የህወሀት ጦር በሶስት አካላት ነው የተደመሰሰው። መከላከያ ዋናውን ስትራቴጂያዊ ውጊያ ተዋጋ።
በግራና በቀኝ ያለው መስመር ያማራ ልዩ ኃይልና ሚሊሻ ዘጋ። በየሸጡ የተቆራረጠውን ጉድባና ገደላ ገደል ያከባቢው ህዝብ ተደራጅቶ ዘክቶ ተዋጋ። በመከላከያ አጋጥሞት የነበረውን ፈተና መበጋራ ለማለፍ ተቻለ። ህዝቡ ከጦርነት ጋር ያለው ባህል እንደሌሎች አከባቢዎች ባለመሆኑ በሰራዊቱ ውስጥ ህወሀት አሰርጎ ባስገባቸው ሰዎች በሚነዛ ወሬና በሚሰራ ሴራ ሰራዊቱ በተደጋጋሚ በመፍረሱ የወረዳና የዞን አመራሩ ህዝቡን ከማስተባበር ይልቅ በሐሰት ወሬ ተነድቶ አከባቢውን ጥሎ በመጥፋቱ ህወሀት ወደ ሰሜንና ደቡብ ወሎ ከመጣ ጀምሮ አከባቢያቸውን ነቅተው ታጥቀው ያዋጉ አካላት ነበሩ። በተቃራኒ ደግሞ ከ85 በላይ የወረዳና የዞን አመራሮች አከባቢያቸውን ጥለው ወደ አዲስ አበባ መምጣታቸው ተረጋግጧል። በገንዘብ ተገዝተው ከህወሀት ጋር የሚያብሩ አካላት መኖራቸው እስከ 40 ሺህ ብር ተከፍሏቸው መረጃ የሚሰልሉ ነዋሪዎች ተይዘዋል። ወጣቱ ክፍል ራሱን ለውጊያ ከማዘጋጀትና አከባቢውን ከመጠበቅ ይልቅ ሽሽትን መምረጡ የህወሀት ወራሪ ወደ ወሎ በመጣ ጊዜ በመሳሪያ አቅሙ ከምስራቅ አማራ አካባቢ ህዝብ የሚበልጥ አልነበረም። ልዩነቱ ያደረጃጀት ነበር። የትግራይ ወራሪ ከሀገሩ ነቅሎ 400 ሺህና 500 ሺህ ሆኖ ለዝርፊያ ይመጣል። ያለቀው አልቆ የተረፈው ወደፊት ይሄዳል። ጉዞው እንዳንበጣ ነው። የምስራቅ አማራ አንዳንድ አካባቢዎች ወጣቶች ግን ህዝብን በህዝብ ለመመከት ዝግጅትም ፍላጎትም አላሳዩም። በአማራ ልዩ ኃይል ውስጥ ሰርገው ለጠላት ሲሰሩ በነበሩ ኃይሎች የተነሳ የጠፋ ጊዜና ኃይል አለ። አሁን ያሉት አመራሮች ተተክተው ቀዳዳውን እስኪደፍኑት ድረስ በውስጥ ሰርገው ገብተው ልዩ ኃይሉን ያስመቱት በኋላም እንደ ምግበ ያሉ አካላት አጋፍጠው ጥለውት ጠፍተው ነበር። የህወሀት ወታደራዊ ሰነድ እንደሚያሳየው ዋና የጦርነቱ ኢላማ ወሎ አልነበረም። ኢላማው ሁለት ቦታዎች ናቸው፣ የአፋርና የወልቃይት ኮሪደር። በአፋር በኩል የኢትዮ ጅቡቲ መስመርን ለመቁረጥና በኢኮኖሚው ላይ ከባድ ጫና ለማሳደር፣ በወልቃይት በኩል ደግሞ ከሱዳን ለመገናኘትና መሳሪያና ወታደር ለማግኘት ነበር። ሰነዱ እንደሚለው ሌሎች ግንባሮች ኃይል የመበተኛ ግንባሮች ነበሩ። መከላከያም በእቅዱ ላይ ትኩረት የሰጠው ለሁለቱ ግንባሮች ነው። ሁለቱ ግንባሮች በሚገባ ባይጠበቁ ኖሮ ህወሀት በኢትዮጵያ ላይ የሚያደርሰው ጫና ከዚህ የከፋ ይሆን ነበር። ህወሀት በወሎ በኩል የጦር ጫና የሚፈጥረው አካባቢውን ፈልጎት አይደለም። በዚያ በኩል ጫና ሲፈጥር የህዝቡን ቁጣ በመቀስቀስና በመንግስት ላይ ጫና በማሳደር ከአፋርና ከወልቃይት ግንባር ጦር እንዲንቀሳቀስ ለማድረግ ነው። ከአፋርና ከወልቃይት ግንባር ጦር ሲቀነስ ደግሞ ኢላማውን ለመምታት እድል ያገኛል። ሴራው ይኸው ነው። ህወሀት የሚዋጋበትን መሳሪያ ከየት አገኘው? ህወሀት አሁን የሚዋጋበትን መሳሪያ ያገኘው ከአራት ምንጮች ነው። የመጀመሪያው ቀደም ብለን እንደገለጽነው በሚስጥር ለብዙ ዘመናት ደብቆት ያቆየው ነው። ኢህአዲግ ወደ መንበረ ስልጣን ከመጣ በኋላ የመከላከያ የሎጂስቲክና የደህንነት ኃላፊዎች በጥንቃቄ የሚመረጡ የህወሀት የቁርጥ ቀን ሰዎች እንዲሆኑ ተደርገው ነበር። የዚህ ዋነኛ ምክንያት ደግሞ የመሳሪያዎችን ግዥ፣ ሽያጭና ክምችት ሚስጥራዊ የህወሀት ኦፕሬሽን አካል ለማድረግ ነው። በአንድ ወቅት የዋናው ኦዲተር መስሪያ ቤት ጉዳዩ ከመጠን ማለፉን አውቆ መከላከያ ኦዲት እንዲደረግ ጠይቆ ነበር። ይህ ጉዳይ በወቅቱ ህወሀትን ከልክ በላይ አስቆጥቶታል። ሜቴክ ከተቋቋመ በኋላ የተገዙ መሳሪያዎች በህወሀት ድብቅ ግምጃ ቤቶች ትግራይ ውስጥ እንዲከማቹ ተደርገው ነበር። ብዙዎቹ ለረጅም ጊዜ በመቀመጣቸውና ቶክስ ስላልተደረገባቸው በኋላ ከጥቅም ውጭ ሆነው ተገኝተዋል። የህወሀት ወታደራዊ ሰነድ እንዳመለከተው ከተደበቁት መሳሪያዎች 20 በመቶውን እንኳን በጤና ማግኘት አልቻሉም። ሁለተኛው ደግሞ ከ2008 ዓ.ም ጀምሮ በኮንትሮባንድና በግልጽ ሲገዛ የነበረው ነው። ይህ መሳሪያ በብዛት በህግ ማስከበሩ ጊዜ እየተመታና እየተማረከ ከእጁ ወጥቷል። የተወሰነውን ግን ወደ ተንቤን ለማሸሽ ችሏል። ሶስተኛው ምንጩ በተለያዩ ስህተቶች ምክንያት ከሰራዊቱ የተንጠባጠበለት መሳሪያ ነው። አራተኛው ደግሞ በተለይ የነፍስ ወከፍ መሳሪያዎችን ከየደረሰበት ቦታ በግዢ እያሰባሰበ መውሰዱ ነው። የህወሀት መሳሪያዎች ስትራቴጂካዊ ባለመሆናቸው የሚያገለግሉት በክረምት ብቻ መሆኑን ያውቃል። በዚህም የተነሳ ክረምቱ ከማለቁ በፊት የኢትዮጵያን መንግስት አስጨንቆ ወደ ድርድር ለማምጣት የቻለውን ሁሉ አድርጓል። ክረምቱ ከወጣ የአየር የበላይነት ይወሰድብኛል ብሎ ፈርቷል። የህወሀት አሁናዊ ሁኔታ፣ ህወሀት አዲስ አበባ እገባለሁ ብሎ የጀመረው ዘመቻ ከወሎ ለማለፍ አልቻለም። አይሳኩም ብሎ ያቀዳቸው አምስት ነገሮች ተሳክተዋል። አንድ ምርጫው ተሳክቷል። ሁለት የህዳሴ ግድቡ ሁለተኛ የውሃ ሙሌት ተሳክቷል። ሶስት አዲስ መንግስት የመመስረቱ ሂደት ተሳክቷል። አራት የኢትዮጵያን የመከላከያ ሰራዊት እንደገና አጠናክሮ የመገንባት ሂደቱም ተሳክቷል። አምስተኛ ህዝቡም ለመከላከያው ተመዝግቦ በመግባት ገንዘብ በማዋጣት ደም በመለገስ በግንባር ተገኝቶ በማበረታታት ስንቅ በማዘጋጀት እያደረገው አስተዋጽኦ ተሳክቷል። አምስት የታቀዱ ጥፋቶች ደግሞ ከሽፈዋል። አንድ ከኦነግ ሸኔ፣ ከቅማንት አማጺ፣ ከጉምዝ ታጣቂና ከሌሎችም ጋር ግንባር ፈጥሮ ለማተራመስ የታቀደው ሴራ
በብዛት ከሽፏል። ህወሀት በጠበቀው መልኩ እንዳልሄደለት በግምገማው አምኗል። ሁለተኛ አንዳንድ የዓለም አቀፉ ማህበረሰብ አካላት ኢትዮጵያን ለማንበርከክ የሸረቡት ተንኮል ከሽፏል። በተባበሩት መንግስታት ታሪክ ባልተለመደ ሁኔታ ኢትዮጵያን ከአስር ጊዜ በላይ አጀንዳ ያደረገው የጸጥታው ምክር ቤት የሚፈልገውን ውሳኔ ማሳለፍ አልቻለም። ሶስተኛ ህዝቡን በብሔር ለማጋጨት በተለይም አማራና ኦሮሞን ለማጋጨት የተሸረበው ሴራ ከሽፏል። አራተኛ ጠባችን ከብልጽግናና ከአብይ ጋር ነው በሚል ፕሮፓጋንዳ ህዝቡን አታሎ ለማለፍ የተወጠነው ሴራ ከሽፏል። አምስተኛ በተለያዩ ቦታዎችና ወቅቶች የሽብር ተግባር በማካሄድ ህዝቡን ለማሸበርና ዓለም አቀፍ ጫናውን ለማባባስ የተሞከሩት ሙከራዎች በጸጥታ አካላት ቅንጅት ከሽፈዋል። ህወሀት በትግራይ ውስጥ አሁን ላይ የገባበት ቅርቃር ደግሞ ሰነዱ አስቀምጦታል። ትግራይ ውስጥ በጦርነቱ ምክንያት ማህበራዊ ቀውሱ ተባብሷል። የመንግስት ስራ፣ እርሻ፣ ንግድ በህወሀት እንዲቆም ተደርጓል። ሁሉም ሰው እንዲዘምት ተደርጓል። መነኮሳትና ካህናት ሳይቀሩ በግዳጅ ይዘምታሉ። ከ3700 በላይ ካህናትና መነኮሳት እንደዘመቱ ከተገኙ መረጃዎች ተገምቷል። የመንግስት ሰራተኞች ደሞዝ ሲጠይቁ ዘምተ ዘርፈ ብላይ ይባላሉ። መንግስት ዘርህን ሊያጠፋው ነውና መዝመት ግዴታ ነው ተብሏል። ያልዘመተ ባንዳ ነው ተብሎ በአደባባይ ይረሸናል። እርዳታው ለህዝብ ሳይሆን ለህወሀት ሰራዊት ቀለብ እንዲውል ተደርጓል። ህወሀት ሰራዊት ውስጥ ጥያቄ ተፈጥሯል። በየጊዜው ይፈርሳል፣ በየጊዜው ይበተናል፣ መሳሪያ ይሸጣል። የታሰበውን ያህል ገፍቶ አዲስ አበባ መግባት አልቻለም። አዛዦቻቸው እየቆሰሉና እየተገደሉ ነው። እስካሁን ከ34 በላይ ከፍተኛ ወታደራዊ አመራሮቻቸው ተገድለዋል። የህወሀት ጦር ከመሸሹ በፊት የተገደሉ ወይም በማይተርፉ ሁኔታ የቆሰሉትን አዛዦቹን አንገት ይቆርጣል። እስካሁን 34 አዛዦች አንገታቸው ተቆርጦ ተገኝቷል። ይህም የታወቀው በየግንባሩ የትግራይ ህዝብን መጀመሪያ በማነሳሳት ለመዝመት ይሞክራሉ። እምቢ ካለ ያስገድዳሉ፣ ወደ ኋላ እንዳይመለስ ይረሽናሉ። በቆየ ቁጥር በየአካባቢው ተቃውሞና ሽፍትነት እየተባባሰ መጥቶበታል። በተያዙ አካባቢዎች ህዝብ እየሸፈተ ሲያስቸግራቸው መንደሮችን ማቃጠል፣ ህዝቡን በመደዳ መጨፍጨፍ፣ እህሉን መዝረፍና ማቃጠል፣ ከብቱን መረሸን ጀምረዋል። የአካባቢውን ህዝብ በአራት መንገዶች አስፈራርተው ዝም ለማሰኘት ይሞክራሉ። በአካል በመግደል መቅበሪያ በማድረግ በመድፈር የተገደሉ የህወሀት ጦር አስክሬኖች ሲፈተሹ በብዛት የሚገኘው ኮንዶምና ሐሺሽ ነው። በመንፈስ የእምነት ተቋሙን በማርከስ የእምነት ዕቃዎችን በማራከስ ካህናትና ሼዎችን በማዋረድ ከባህሉ የወጣ ነገር በማድረግና እንዲያደርግ በማስገደድ ታዲያ አሁን የመሳሪያ አቅማቸው እየተዳከመ መጥቷል። ያከማቹት እያለቀ ተጨማሪ የሚያገኙበት መንገድ እየጠበበ መጥቷል። የመጨረሻ እቅድ ብለው በዚህ ረገድ ያስቀመጡት በሰራዊቱ ውስጥ ሽብር በመንዛት መሳሪያ ጥሎ እንዲሄድ ማድረግን ነው። የነታደሰ ወረደ እጅህን ስጥ ለአብይ አትሙት ጥሪ እዚህ ይጠቀሳል። ጸረ ሰላም ኃይሎች ያሰቡትን ያህል አላገዟቸውም። የመከላከያው ዝግጅት ካሰቡት በተቃራኒ ሆኗል። አስቀድሞ ሲያደርገው እንደነበረው የሐሰት ፕሮፓጋንዳ ይነዛል። የሐሰት ፕሮፓጋንዳውን ለመንሳት የማህበራዊ ሚዲያውን ይጠቀማል። የተወሰኑ ሰዎችን ወደ ከተሞች በማስረግ ወያኔ እዚህ ደረሰ፣ እዚያ ደረሰ የሚል ወሬ ይነዛል። የአካባቢውን ህዝብ መስሎ ጦሩ ከዳን፣ ልዩ ኃይሉ ከዳን የሚል ወሬ ያሰራጫል። መጨረሻው ምንድን ነው? ህወሀት የኢትዮጵያ ዘመናዊ ታሪክ ብልሽት ጥንተ አብሶ ነው። እሱ እስካልተወገደ ድረስ ሀገር ሰላም አታገኝም። የፈጀውን ፈጅቶ የወሰደውን ወስዶ ህወሀት መወገድ አለበት። ለዚህ ደግሞ ባለሶስት ማዕዘን መፍትሄ መሰጠት አለበት። የህዝብ የፖለቲካ አመራሩና የሰራዊቱ የማይነጣጠል አንድነት ወሳኝ ነው። በአድዋ ዘመቻ ጊዜ ጦርነቱ የተደረገው በትግራይ ምድር ነው። ጦርነቱ ግን የትግራይ ጦርነት አልነበረም። ዚያድ ባሬ በወረረን ጊዜ የጦር አውደ ውጊያው በሶማሌ ክልል ላይ ነበር። ያ ማለት ግን ጦርነቱ የሶማሌ ጦርነት አይደለም። ከህወሀት ጋር የምንዋጋው ጦርነትም በአማራና በአፋር ክልል ላይ ነው። ጦርነቱ ግን የአፋርና የአማራ ጦርነት አይደለም። አድባሬም ሆነ የህወሀት ጦርነት አላማቸው ሀገር ማፍረስ ነው። ልዩነታቸው ከውጭና ከውስጥ መሆናቸው ብቻ ነው። እንኳን ለጦርነት የተሰለፈ ህዝብ፣ ለእግር ኳስ የተሰለፈ ቡድን እንኳን እየተዘናጋ እየተወቀሰና እየተስተካከለ ድል ማድረግ አይችልም። ሳይናበቡና ሳይግባቡ የሚመጣ ድል የለም። ሰው በሁለት መንገድ ለጠላቱ ይሰራል፣ አስቦና ባለማሰብ። አስበው የሚሰሩት የህወሀት ጀሌዎች በመሆናቸው እንዋጋቸዋለን። ሳያስቡ የሚሰሩትን ግን ልንገስሳቸው ይገባል። የጦሩን መረጃ እንቅስቃሴና እቅድ በማውጣት ፎቶዎችን በመልቀቅ የወታደሩንና የደጀኑን ሞራል የሚነኩ ተግባራትን ሳያስቡ በማድረግ ለጠላት የሚሰሩትን ማረም ይገባል። ማንም በተለየ መልኩ ለዚህች ሀገር የመሞት ግዴታ ያለበት የለም። ከዚያ ይልቅ አቅማችንንም ልባችንንም ጊዜያችንንም ሰውተን ጦርነቱን በአጭርና በጥቂት ኪሳራ የምናሸንፍበት ግንባር ላይ እንዝመት ይላል ሰነዱ ሲቋጭ። ኢትዮጵያ ትላንትም ዛሬም ነገም ታሸንፋለች። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።